يمدمر تولد عبي يهمد يساولج كتاكساتوتنا يتاكساتو كالوني تاوچركو نغروچن بتامنيت يميملكة بتمنت سرالو تامنيت مفتر لامي فلغو عالم حاساباوي منشان باسراز تاين سلسان اند ايروپاويانا قداتر يوري غاغاري هواني رجت اي مجمّر ياسو كمونو قدمو سمايونا بسمايو لاي يمي تايوتن كواكبتنا جرقا بمناب سيملا لسوباچو نوروال يساولج بمنابو كرمي درسبتن هوا اكدو تطولت بروجكت ندفولت باقال درسوال ቀድሞ ሆዋን በመናቡ ሲመላለስ እብዳስ ብሎትና የማይሳካ ተብሎ ተንቀይታ አለፈ ሊሆን ይችላል ነገር ግን ያቺ ትንሽ ሐሳብ 1961 የዩሪ ጋጋሪ የጠፈር ጉዞ መነሻ ሆነች በየዘመናቱ በሚነሱ የመናብ ኃይላቸው በነቃና በሰለጠኑ ጥቂት ሰዎች ጥረት የሚሊዮኖች ችግር ተፈቷል የሰው ልጅ ህይወትም እመርታን አግኝቷል የብዙ ስልጣኔ መሰረቱ መናባቸው የነቃና የበራላቸው ሰዎች በማህበረሰብ ላይ የዘሩት ብርቱ ሐሳብ በፈጠሩት እይታና ያስተሳሰብ ለውጥ የተነሳ ነው ለዚህ ግሪክና ሮም ያክሱምና ላሊበላ ስልጣኔዎች የመካከለኛው ዘመን ተሐድሶ ያለፈው ክፍለ ዘመን የቴክኖሎጂ አብዮቶች ሁሉ ምሳሌዎች ናቸው ምናብ ግለሰባዊም ትውልዳዊም ሊሆን ይችላል የነቃ ትውልድ በተባበረና በተነባበረ ምናብ ሀገርን ብሎም ዓለምን ሊለውጥ የሚችል ያሳ ማዕበልን አስነስቶ አዲስ ስልጣኔን የመፍጠርና የመተግበር ችሎታ አለው ከተናጠል ምናባዊ ኃይል ይልቅ ትውልዳዊ ጥምር ምናብ የላቀ ነገር እንዲፈጠራል ስልጣኔዎች ሁሉ የትውልዳዊ ጥምር ምናብ ውጤት ናቸው ለነን እንችላለን የትውልድ ምናብ ችግሮችን ተሻግሮ ሲመለከት ታሪክ ይቀየራል ከርሱ በኋላ ለሚመጡ ትውልዶችም ብዙ አበርክቶ ይኖራል የፈረንሳይ ያብርሆት ትውልድ ምናብ ከፈረንሳይም አልፎ በአለም ታሪክ ላይ አሻራውን አኖራል የአሜሪካን አባቶች አሜሪካንን ሲቀርጹ የቀረጹበት ምናብ እስካሁን ድረስ ላለው ትውልድ አበርክቶ የላቀ ነው በወቅቱ ሀገራቸው ከቅኝ ግዛት ገና መላቀቋ ቢሆንም የቅርብ ስጋታቸው የነበረውን ቅኝ ግዛት እንዴት እናስቀር ከሚል መነሻ የአሜሪካን መሰረት አልጣሉ ይልቁንም ህይወት ነጻነትና የሐሴት መነሻ ምሉ የሚሆንባት ምናባዊ ምድር ለመፍጠር በማሰብ የአሜሪካን መሰረት አስቀመጡ አሜሪካ ለወደፊት ከሚመጣ ስጋት በተለይም እጅግ በጣም መጥፎ ከሚባለው አምባገነናዊ የመንግስት ስርዓት እንዴት እንጠብቅ ብለው ነበር ጉዟቸውን የጀመሩት በዘመኑ አሜሪካ የሰው ልጆች ህይወትና ነጻነት የሚከበርባት ለደስታ ያላቸው መነሻ እውን የሚሆንባት አልነበረች ይልቁንም ከዚያ ብዙ ርቃ የሰው ልጅ ሰው ከመሆን ወርዶ ህይወት እንደሌላው ግዑዝ የሚሸጥባትና የሚለወጥባት ነበረች እንዲሁም ምርጫን የመሳሰሉ መብቶች ለሴቶች አልተፈቀዱበት ወቅት ነበር የአሜሪካ አባቶች ሊፈጥሩ ካሰቡት ሀገረ መንግስት በእጅጉ የራቀች ነበረች ነገር ግን አሜሪካውያን በዘመኑ የነበሩበትን ሁኔታ ተመልክተው ይህትልም ውሸት ነው በመናባችን ያለምነው ሊደረስበት አይችልም ሳይሉ ወደ መናባቸው ለመዳረስ በመትጋታቸው በ1865 እንደ አውሮፓውያን አቆጣጠር ባርነት ቆመ በ1920 እንደ አውሮፓውያን አቆጣጠር ሴቶች መምረጥ ቻሉ በኋላም በብዙ ጥረቶች ውስጥ ለመናባቸው የቀረበ ደረጃ ላይ ደርሰዋል ሰዎች በአንድ መናብ ላይ ተጋግዘው መስራት ከቻሉ ለራሳቸው የተሻለ መዳረሻን ይፈጥራሉ ሰሜን ጫፍ ያለው በደቡብ ጫፍ ካለው በምስራቅ ጫፍ ያለው በምዕራብ ጫፍ ካለው ኢትዮጵያዊ ጋር በአካል ተገናኝቶ ያውቁ ጭራሽ በጥንቱ ዘመን በአንዱ ጫፍ ያለው ኢትዮጵያዊ በሌላው ጫፍ ያለው የሚኖርበትን መልካ ምድር በፎቶ በቴሌቪዥንም አላየ ኢትዮጵያ የምትባል ሀገር ካንዱ ጫፍ ወደ ሌላው ጫፍ አንድ ሆና የቆመችው በልጆቿ ምናብ ነበር ይሄ ተጋራ ነው ምናብ ነው ያስተሳሰረ ጣሊያን መጣ ሲባል ከሁሉም ጫፍ ተሰባስቦ ወደማያውቀው አካባቢ ዘምቶ ነጻነቱን አስከብሯል ማይጨው ካራማራ ባድመ ሲባል ኢትዮጵያ አትደፈርም ብሎ በየዘመኑ የነበረው ትውልድ በአንድ በመቆሙ ነጻነቱን ጠብቆ ሊቆይ ይችላል ይህ የሆነው በየዘመኑ ልዩነት ሳይኖር እለታዊ ጉዳዮች ሳይጋጩት አይደለም ይልቁንም ምናቡ ከፍ ያለና የተሻገረ ስለነበረ ነው ለዚያም ምናብ በአንድነትና በህብረት ለመቆም በመመረጡ ነው በተለያየ ጊዜ ሲነቃና ሲደበዝዝ የቆየውን ትውልዳዊ ምናብ በዚህ የመደመር ትውልድ ዘመን ልንቀሳቀሰው ይገባል ሀገራችንንና ሀገራችንን ለመለወጥ የሚቻለው በጥቂቶች የምናብ ጉልበት ሳይሆን በሁላችንም ጥምር ምናብ ብርታት ነው ለዚህም የመደመር ትውልድን ምናቡን ከሚያኮላሹ ተቋማዊና ባህላዊ አሰራሮች መታደግ ይኖርብናል አዲስ የትምህርት ስርዓትና የትውልዳዊ ምናብ መቀስቀሻ ተቋማትን መፍጠር ይገባናል የመፍጠርና ተባብሮ መስራትን እየወደቁ እየተነሱ በድፍረት የመሞከርን ከተለመደው አካባቢያዊና ያሰራር መንገዶች በመውጣት የመስራት ባህልን
የመጠየቅና የመሟገት ለማድንና መሰል ድርጊቶችን ማደፋፈርና ማስፋፋት አስፈላጊ ናቸው። ትውልዱን በጅምላ ከመንቀፍና በጦት አስተሳሰብ እንዲጠመድ ከሚያደርጉ ሁኔታዎች መታቀብ ይገባል። ለ19ኛው መቶ ክፍለ ዘመን ከተቀመረ የትምህርት ስርዓት የተለየ የመማር መንገድ መፍጠር ያሻል። በከፍፍልና በግጭት ከተወጠረና ከተፈጠረ አመለካከት ነጻ ማድረግ ይገባል። ወደ ተባበረና ሰው በሰውነት ወደሚከበርበት ብቃት ዋንኛ መለኪያ ወደሚሆንበት አሰራር ማሻገር ያስፈልጋል። እነዚህን በመከወን አዲሱ የመደመር ትውልድ ምናባዊ አብርሆቱን እንዲቀዳጅ ማድረግ ይቻላል። ምናባቸውን ያላበጁ ትውልዶች አቅጣጫቸውን እንዳልመረጡ መንገዶች ናቸው። በእለት አጀንዳ ውስጥ ጉዟቸው ይናወጣል። አዲስ ትውልድ ራሱን ሆነ ሀገሩን የቀደመ ታሪኩንም ሆነ ወደፊት ዕጣ ፈንታውን የሚመለከትበት ምናብ ሊኖር ይገባል። ዓለም አቀፍ ሂደቶችንና ሁኔታዎችን በመረዳት ብቻ ሳይሆን ተወዳዳሪ ሆኖ እንዲሳተፍ መግፋት ያስፈልጋል። በቀጣይ ዘመን ሰው ሰራሽ አስተውሎት የሰውን ቦታ ተክቶ በሰው ልጅ ሲሰሩ የነበሩ ስራዎችን ይበልጥ የሚያከናውንባት ዓለም ትፈጠራለች። በዚህም የሰው ልጅ ከስራ ያፈናቀለ በመሆኑ ዓለም መተካካቱን መለስ ብሎ እንዲቃኝ ተገዷል። ብዙ ተመራማሪዎች እንደሚጠቁሙት እየተፈጠረ ባለው ዓለም ውስጥ የሰው ልጅ ከፍተኛ ሚና የሚሆነው በሰው ሰራሽ አስተውሎት በቅርብ ይተካል ተብሎ የማይገመተው የፈጠራ አቅም ነው። የፈጠራ መነሻ አምሮ ውስጥ የሚፈጠር የሐሳብ ስላዊ ቅንብር የሆነው ምናብ ነውና ዓለም በፍጥነት ተቀያየራለች። በዚህ ፍጥነት ትውልዱ አሻግሮ ማየት ካልቻለ ተከታይ እንጂ መሪ መሆን አይችልም። የወደፊቱን መቅረጽ ካልቻለን በተቀረጸው ውስጥ ተለማምዶ መኖር አማራጫችን ይሆናል። ሀገር በቀል ሐሳቦች እቅድ ሆነው ሲቀርቡ ከመጣጣልና ሰርቆ ለመውሰድ ከመሞከር በፈጠራቸው ባለምናብ ባለቤትነት እንዲተገበሩ አስፈላጊውን እገዛ ማድረግ ያስፈልጋል። ሀገርን በሰፈርና በራስ ዘር ብቻ ሳይሆን ከዳር እስከ ዳር የሚገነዘብ ትውልድ ከተፈጠረ ለምናቡ ማስፈሪያ ወሰን የለሽ አድማስ ያገኛል። ታሪክን ለጥልና ለግጭት ሳይሆን ምናብን ለመኮርኮሪያና ለመማሪያ ከተጠቀመበት መጪው ትውልድ የራሱን ሀገር አሳምሮ ሊገነባ ይችላል። ከሰፈሩ አርቆ ማየትና መተለም የመደመር ትውልድ መገለጫ ነው። ስለ ነጻነት ሲያስብ ስለ ራሱና ስለ አካባቢው ብቻ ሳይሆን ስለ ሰው ልጆች መብት ማገናዘብ የሚችል አእምሯዊ ስዕል ሊኖረው ይገባል። እንደዚህ ሲሆን ለራሱ የጠየቀው መብት ለሌሎች እንደሚገባ፣ ለአጠቃላይ የሰው ልጆች እንደሚያስፈልጋቸውም ያምናል። ለራሱ ብቻ ሳይሆን ለሰው ልጆች ሁሉ ክብርና ነጻነት የሚቆረቆር ትውልዳዊ ምናብ ሲፈጠር መከባበር ይነግሳል፣ ሰላምም ይሰፍናል። እንዲህ ሲሆን የራሱን መብት የሚጠይቅ የሌሎች መብት ተጥሶ ሲመለከት አካባቢ፣ መንደሬ፣ ሀገሬ ሳይል በሰባዊነት ተሻጋሪ ምናብ ከተበዳዮች ጎን ይቆማል። ቸጉቬራን ከሌሎች የነጻነት ታጋዮች አስበልጦ የሚያስወድሰው የተለየ የትግል ስልት ወይም ጀግንነት ስለተላበሰ አልነበረም። ስለ ነጻነት ያለው የተሻለ ምልከታ ነው። ነጻነት ለሰው ልጆች ሁሉ እንደሚገባም ነው። ከራሱና ከአነስተኛ መንደሩ ተሻግሮ የሰው ልጆችን ከቅኝ አገዛዝና ከጭቆና ነጻ ለማውጣት ሀገርንና አህጉርን አልፎ በቁርጠኝነት በመታገሉ ነው። ምናብ ከቦታ ሲሻገር የህብረት የአንድነትና የጥንካሬ መሰረት ነው። በቦታ ሳይገደቡ ስለ ሰው ልጆች የጋራ መዳረሻ እንዲተልሙ ያደርጋል። የሰው ልጆችን ሁሉ የሚያግባቡ ጀግኖች የሚፈጠሩትም በዚህ ምናባዊ ልህቀት ውስጥ ነው። የመደመር ትውልድ በቦታ ብቻ ሳይሆን ከዛሬ አሻግሮ ነገን የሚመለከት ተሻጋሪ ምናብ ሊኖረው ይገባል። የትውልድ ሳቢው ዛሬ ላይ ብቻ የታጠረ መሆን የለበትም። ትናንትን የሚማርበት፣ ዛሬን ለነገው ምናቡ የሚወጣጣበት መሰላሉ ማድረግ አለበት። የኢትዮጵያን የትናንት ታሪክ ብቻ እየዘከረ ወይም እያማረረ የሚኖር መሆን የለበትም። ዛሬ ብቻ አያስጨንቀውም፣ አያስደስተውም። የመደመር ትውልድ ነገን የሚተልምበት ከትናንት ዝክርና ምሬት፣ ከዛሬ ጭንቀትና ደስታ የተሻገረ ምናብ ሊኖረው ይገባል። የዛሬን ችግር የሚሆን ስኬት የሚመረምርበትን የከፍታ ትልም ሰንቆ የሚጓዝ መሆን አለበት። እንደዚያ ሲሆን የዛሬ ችግር ተስፋ ያስቆርጠው፣ ስኬቱም አያዘናጋው። ምናቡ ከዛሬ በላይ ነውና በችግር ውስጥ አዳዲስ እድሎችን ለመመልከት ይቻላል። ኢትዮጵያ ብዙ ችግሮች እንዳሉባት ባያጠራጥርም ከችግሮቿ ተሻግሮ መመልከት ካልተቻለ፣ በሰፊ ምናብ ላይ ተቀምጦ ለሐሳብ እውን መሆን ካልተሰራ ወደ ከፍታ መድረስ አይቻልም። ኢትዮጵያን ከችግር ለማላቀቅ ችግሯ ውስጥ ከተጠመድን መፍትሄው እንደ ሰማይ ይርቀናል። ነገር ግን እንደ ሰማይ ከራቀ ከፍታ ላይ ሆነን ችግሮችን ማየት ብንችል መሬት ላይ እንዳለ ጠጠር ችግሩ አንሶ ይታየናል። ችግሩን የምንመለከተው ከስር ነው ከላይ የሚለው ለመፍትሄው ወሳኝ ነው። የውጭ ድጋፍ በመቀዛቀዙና ሌሎች ኮሮናን ተከትለው የተፈጠሩ ኢኮኖሚያዊ ችግሮችን ለመፍታት የተከተልነው ስልት ለዚህ አንዱ ማሳያ ነው። ይህንን ችግር ለመፍታት የተጠቀምነው ፈጠራ የታከለበት መፍትሄ ጥገኝነትን አሽቀንጥሮ ለመጣል በሚደረገው ጥረት ታሪክ ቀያሪ ሆኗል። ይሄም ነገ ላይ ለትውልዱ ከፍተኛ በርክቶ ያለው ነው። ኮሮናን ተከትለው የተፈጠረው የድጋፍ መቀዛቀዝ ሀገራችንን ጨምሮ ከእርዳታ ባልተላቀቁ ሀገራት ላይ ጫና ፈጥሯል።
ሀገራችን በደረሰባት ተጨማሪ የውጭ ጫና የድጋፍ መቀዛቀዙ ከሌሎች ሀገራትም ከፍ ያለ ነው። ድጋፉ መቀዛቀዙ በሀገራችን ላይ ጫና የሚፈጥር ስለሆነ የመጀመሪያው ምላሽ ድጋፉን እንዳይቀር ለመከላከል የሚደረግ ጥረት ነበር። ነገር ግን ይህን የመከላከል ጥረት የመጀመሪያው ደረጃ እንጂ ሙሉ ለሙሉ የሚያዋጣ መንገድ አልነበረ። ድጋፉን እንዳይቀር መከላከል ሳይቻል ሲቀር ችግሩን በመረዳት የሚያስከትለውን ጉዳት ለመቀነስ በሚያስችል መልኩ አማራጭ የገቢ ምንጮች መፈለግና ወጪ መቆጠብ ሌላኛው ደረጃ ነበር። ይህም ግን አዲስ ድልንና አዲስ መንገድን የሚቀይ ስላልሆነ ዘላቂ አልነበረ። ችግሩን ለመፍታት የሄድንበት መንገድ ችግሩን የፈጠረውን የድጋፍ መቋረጥ ሁኔታ ከማውጠንጠን ከፍ ብሎ የመጓዝ አካሄድ ነው። ስንዴ ከውጭ አናስገባም ብለን በአመት 3 ጊዜ ማምረት ጀመረ። ያልታረሱ መሬቶችን ማልማት ያዘ። አንድም መሬት ጾም እንዳያድር ለማድረግ ቆርጠን ተነሳን። በዚህም ለዘላቂ ችግራችን ጊዜያዊ መፍትሄ ከሚሰጠው ነበሩ አካሄድ ተላቀቀ። አዲስ የመፍትሄ መንገድ ቀየስን። አካሄዳችን ችግሩን ወዲያውኑ የሚፈታ ባይሆንም ዘላቂና የስንዴ እርዳታ ጥገኝነት ሁኔታን ላይመለስ የሚለውጥ ድጋፍ ለምን ቀረብን? እንዳይቀርብን ምን እናድርግ ከሚለው በችግሩ ዙሪያ ከመያወጠነጥን የመፍትሄ ምልከታ ተሻግረን ችግሩ ሊፈጠረው የሚችለውን እድል ለመጠቀም የሚችል መንገድን መረጥ። መጪው ትውልድ በሞራል ተኮትኩቶ በእውቀት በልጽጎና በኪነ ጥበብ ተነቃቅቶ ከተቀረጸ ምናቡ መንቀቱ አይቀርም። የመደመርን ሳቤ በመረዳትና በመተግበር ከተቃኘ በስንኝት በጉድኝት በጥምረት በህብረትና በቅንጅት በሚፈጠረው የጋራ ምናብ አማካኝነት ሊያልማትና ሊፈጥራት የሚችላት ኢትዮጵያ አስደናቂ ናት። ምናልባትም አፍሪካን ወደ ብልጽግና መምራትና ማብቃት የሚችል ትውልድ ሊፈጠር ይችላል። መጪውን ዘመን ቀድሞ ማየትም የሚቻለው በምናብ ኃይል ነው። ምናቡ ይበራለትና በቀና የተቃኘለት ትውልድ መፍጠር ከቻልን የሀገራችን የወደፊት ዕጣ ፈንታ የበራ ሊሆን እንደሚችል እሙን ነው። ዛሬ በጥቃቅን ደረጃ የተጀመሩ ሐሳቦች የፈጣሪዎቻቸው ምናብና ልምድ ሲሰፋ ዓለም አቀፍ ተጽዕኖ ያላቸው መሪ ተቋማት ሊሆኑ ይችላሉ። ምናባዊ ኃይሉ ከፍ ያለ ትውልድ የፈጠረች ሀገር ሀገራዊ ቁመናዋ ከፍ እንደሚል አያጠራጥርም። ምዕራፍ 9 የመደመር ትውልድ ስሪት ብልሃትና ስልት ባለቤት አልባ አድማስ ታህሳስ 4 ቀን 1953 ዓመተ ምህረት ንጉሰ ነገስት ኃይለ ሥላሴ ከመኳንንቶቻቸው ጋር ለይፋዊ ጉብኝት ብራዚል ይሄዳሉ። ለረጅም ጊዜ መፈንቅለ መንግስት ለማድረግ ሲያውጠነጥኑ የነበሩ የነዋይ ወንድማማቾች ግርማሜ ነዋይና መንግስቱ ነዋይ እንዲሁም ለሌሎች ባለስልጣናት ንጉሱን ለመጣል ምቹ አጋጣሚ ፈጠረላቸው። በመሆኑም የንጉሱን መውጣት ተከትሎ የሚገድሉትን ገድለው የሚያስሩትን አስረው ቤተ መንግስቱንና የሬዲዮ ጣቢያውን ተቆጣጠሩ። ከተቆጣጠሩት የሬዲዮ ጣቢያ በተሰራጨው ያልጋ ወራሽ አስፋውሰን መልእክት የኢትዮጵያን ኋላቀርነት በማንሳት ችግሮችን ለማስተካከል ሲባል ንጉሱ ከስልጣን መውረዳቸውን ገለጹ። ንጉሰ ነገስት ኃይለ ሥላሴን በመተካት ልጃቸው አስፋውሰን መንበሩን ተቆጣጠሩ። አዲስ መንግስት እንደተመሰረተ ለህዝብ ተነገረ። ይህ ከሆነ በኋላ ነገሮች የነዋይ ወንድማማቾች እንዳሰቡት አልሆኑ። መፈንቅለ መንግስቱም እንደሚገባው ተቀናጅቶ ባለመመራቱ መፈንቅለ መንግስቱ በቀላሉ ተቀልብሶ ንጉሱ ወደ ሀገራቸው ተመለሱ። ንጉሰ ነገስቱ ወደ ሀገራቸው ሲመለሱ ከወሰዱት ቀዳሚ ማስተካከያ እርምጃ መካከል የመውደቃቸው ዜና ለህዝብ የተሰራጨበትን መንገድ ሊቆጣጠር የሚችል ተቋም ማቋቋም ነው። መፈንቅለ መንግስት በተካሄደ በጥቂት ጊዜያት ውስጥ ህዝቡ ንጉስ ወርደዋል የሚለውን ዜና የሰማበትን የተግባቦት መንገድ ለመግራት ትኩረት አድርገው ሰርተዋል። በመፈንቅለ መንግስቱ አጋጣሚ ንጉሱ የመገናኛ ብዙሃን ያለውን ፖለቲካዊ ማህበራዊና ኢኮኖሚያዊ ተጽዕኖ በተግባር ተገንዝበው የህዝብ ግንኙነትንና መገናኛ ብዙሃንን ለመከታተል ትኩረት አደረጉ። ለዚህም የማስታወቂያ ሚኒስቴር ተቋቁሞ የሚሰራጩ መረጃዎችን ለመቆጣጠር ኃላፊነት ተሰጠው። በዘመኑ የሚዲያ ተደራሽነት አነስተኛ ቢሆንም ሬዲዮ በሚያዳምጠው የተወሰነው ህዝብ ዘንድም ቢሆን ዜናው ግራ የመጋባት፣ የመደናገጥ፣ የመሸበር ወይም የመደሰት ስሜትን መፍጠሩ አይቀሬ ነው። ንጉሱ እንዲወርዱ ሲጠባበቁ ለነበሩት ደስታን ፈጠረ። ሀገሪቷ በቀጣይ ምን ትሆናለች በሚል የደህንነቱ ነገር ያሰጋው ተደናገጠ። አብዛኛው ህዝብ ደግሞ ግራ ተጋቡ። መረጃው በወቅቱ ቀዳሚ የህዝብ መነጋገሪያ አጀንዳ መሆኑ አያጠራጥርም። የህዝብ የውይይት አድማስ ባለቤትና የአጀንዳ ወሰን የለውም። ህዝብን ዛሬ ይህንን ተነጋገር፣ ነገ ይህንን ትወያያለህ ብሎ የሚቆጣጠረው አካል ሊኖር አይችልም። በመሆኑም የህዝብን የመወያያ አጀንዳዎች የሚወስኑትና የሚቀርጹት ብዙሃኑን የሚደርሱ በሚዲያ የሚቀርቡ መረጃዎችና ሀሳቦች ናቸው። ሚዲያ የተግባቦት መሳሪያ ሲሆን ከቀደሙት የተግባቦት መንገዶች በበለጠ በግጽበት ውስጥ ብዙሃኑን ይደርሳል። የስሜት ለውጥን በፍጥነት ያመጣል።
የህዝብን የውይይት አጀንዳ በመቅረጽም የተጽዕኖ አድማሱ የሰፋ ነው። ተጽፈው የምናነባቸው ተቀርጸው የምናዳምጣቸውና ተቀርጸው የምናያቸው መረጃዎችና ሐሳቦች በህዝብ ዘንድ ደስታን የማጫር ሐዘንን የማጥላት ስሜትን የመለወጥ እንዲሁም አመለካከትን የመቀየርና የመቅረጽ አቅም አላቸው። ይህንን ተከትሎ ድርጊታችንን በመቃኘት ጉልህ ጫና ያሳድራሉ። መሬት ላይ ለሚፈጠረው የድርጊት ለውጥ መነሻ ሚዲያ ላይ የሚሰራጨው መረጃና መልእክት ነው። ስሜትን የመቆጣጠርና ቀልብን የመግዛት አቅም ያለው ሚዲያ ህዝብን ለመልካም የሚሆን ለክፉ የማስተባበር ከፍተኛ አቅም አለው። ህዝብን ለአንድ ዓላማ በማሰለፍ ከሚፈጠር ጠንካራ የሀገር ግንባታና የፖለቲካ ስርዓት ጀርባ ሚዲያዎች አሉ። ዲሞክራሲ መገንባት በቻሉ ሀገራት ዘንድ ሚዲያው ዲሞክራሲን ያጸና ኃይል ነው። በተቃራኒው ከህዝብ ልቂትና ከሀገር መፍረስ ጀርባ ሚዲያዎች አሉ። በዩጎዝላቪያ መፈራረስ ውስጥ ልዩነት በማስመር ረገድ ሚዲያዎች የግዝፈ ሚና ነበራቸው። የኢንተርሃሙዊ ድምጾች በሩዋንዳ ጭፍጨፋ ውስጥ ስለትን ያቀብሉ ነበር። በበጎም ይሁን በጥፋቱ አብዮቶችንና ለውጦችን ለማቀጣጠል የሚያስችሉ መረጃዎች ከጫፍ ጫፍ እንዲደርሱ በማድረግ ሚዲያዎች የአብዮቶችና የለውጥ ሂደት አካል ናቸው። ሚዲያ በአውንታዊ ሚናው የማህበረሰብ ክፍሎችን ነቅሶ በማውጣት እንዲታረም የሚደረግ ነው። የማህበረሰብ ክፍተቶችንና የአመለካከት መካረሮችን የማረም ሚና መጫወት እንዲችሉ ሚዲያዎች ረካሽ ተወዳጅነትን ከሚያስገኙ የማህበራዊ ሚዲያ አስተያየቶች ይልቅ ለእውነትና ለህዝብ አገልጋይነት ትኩረት መስጠት አለባቸው። አጉል ተወዳጅነትን ለማግኘት የሚሰሩ ከሆነ በማህበረሰቡ ዘንድ የአመለካከት ለውጥን አያመጡ አያነቁም፣ ማህበረሰቡንም በመረጃ አይመሩት። ከዚያ ይልቅ የተለየ ለውጥና ሐሳብ የማያስተጋቡና የማህበረሰቡ ተከታዮች ይሆናሉ። ጠንካራ የሚዲያ ስርዓት ለመፍጠር ሚዲያዎችና የሚዲያ ባለሙያዎች ሙያዊ ሞራላዊና ማህበራዊ ልኬት ሊኖራቸው ይገባል። የሚያቀርቡት ፕሮግራም ሙያዊ ደረጃውን የጠበቀ የተሟላ የሞራል ኃላፊነት ያለበት ማህበረሰቡን ሊያሳውቅ ሊያስተምርና ሊያዝናና የሚችል መሆኑ ሁሌም ከግንዛቤ ሊገባ ይገባል። በዚህ መልኩ ሲሰራ ለሀገራዊ ለውጥና እድገት እንዲሁም ለዲሞክራሲ ስርዓት ግንባታ ውጤታማነት አስተዋጽኦ ማበርከት ይችላል። ብዝሃነት ባለባቸው ሀገሮች በሚዲያ የሚተላለፉ ይዘቶችና ውይይቶች ብዝሃነት ተኮር ውዝግብንና ስርዓት አልበኝነትን የሚያበረታቱና የሚፈጥሩ መሆን የለባቸው። ሚዲያዎች የተለያዩ ድምጾች የሚተላለፉባቸው መሆናቸው እንዳለ ሆኖ ግልጽነትና ለጋራ ዓላማ መቆምን ለህዝብ የሚያሳዩ መሆን አለባቸው። በዲሞክራሲያዊነት የተለያዩ ድምጾችንና መለካከቶችን ሊያስተላልፉ ቢችሉም የተወሰነ ወገንን ለመጥቀም አሊያም ለመጉዳት በፈለጉት መንገድ መረጃዎችን ጠምዘውና ያልሆነ ቅርጽ ሰጥተው ሲያቀርቡ ከባድ ችግር ይፈጥራሉ። የሚዲያዎች ወገንተኝነት ብዝሃነት በሌለበት ሀገር ውስጥም ቢሆን ችግር መፍጠሩ አይቀርም። በመሆኑም ሀገራዊ ጥቅምና የሚዲያ ነጻነት በሚዛን ሊስተናገዱ ይገባል። ለሚዲያ ነጻነትና ገለልተኝነት የመንግስት ሚና ወሳኝ ቢሆንም በዘመናችን በተፈጠረው የሚዲያ መስፋፋት መንግስት በብቻኝነት ይዞት የቆየውን የሚዲያ የበላይነት አጥቷል። በዚህም ገለልተኝነትን የማረጋገጥ ኃላፊነት የሁሉም ኃላፊነት ይሆናል። የሚዲያ ባለቤቶች፣ የሚዲያ አስተዳደሩና ጋዜጠኞች ሁሉ ነጻነትንና ገለልተኝነትን የማረጋገጥ ኃላፊነት አለባቸው። በመሆኑም ሚዲያዎች በጋራና በግል አሰራራቸው የሀገርን ጥቅም የሚያከብሩና የሚያስከብሩ መሆናቸውን ማረጋገጥ ይገባል። ለዚህም መንግስት ተገቢውን ሚና መጫወት አለበት። በሌላ በኩል ደግሞ የሐሳብ ብዝሃነትን ለማረጋገጥ እንዲቻል የሚዲያዎች ነጻነት መከበር አለበት። ለዚህም መንግስትም ተገቢውን ድጋፍ ማድረግ ይጠበቅበታል። በሚዲያ ነጻነት ሚና ዙሪያ የተለያዩ ምልከታዎች አሉ። አንዱና ቀዳሚው እውነት ሁሉም ቦታ የለም፣ የሚገኘው በጥቂቶች እጅ ነው፣ እነዚህ ጥቂቶች ህዝብን በእውነት መንገድ መምራት አለባቸው ከሚል የሚነሳ ነው። ጥቂቶቹ አዋቂዎች ወይም መንግስት አላዋቂውን የተቀረውን ህዝብ በማንኪያ እየመጠኑ እውነትን ማጉረስ አለባቸው። በመሆኑም መንግስት ለህዝብ የሚነገረውን በሙሉ መቆጣጠር አለበት የሚል አመለካከት ነው። ከዚህ በተቃራኒ ደግሞ እውነት ሁሉም ቦታና በሁሉም እጅ ሊገኝ ይችላል ብሎ የሚያምን አለ። ስለሆነም አንድ ሐሳብ ለህዝብ ቀርቦ ህዝቡ የመረጠውን ይውሰድ ይላል። በመሆኑም የሚዲያው ሚና ሁሉም ሐሳቦች በተለያየ አይነት መልክ እንዲነገሩ ማድረግ ነው የሚለው የዚህ አመለካከት ማዕከል ነው። በሌላ በኩል እውነትና እውቀት ለህዝብ ተጨባጭ ውጤት የሚያመጣ መሆን አለበት የሚል ሐሳብም አለ። በዚህ ሐሳብ መሰረት ሚዲያዎች ማህበራዊ ኃላፊነትን የሚወጡ ለማህበረሰብ እድገትና ለውጥ አስተዋጽኦ የሚያደርጉ መሆን አለባቸው። በመሆኑም የሚያገኙትን መረጃ ኃላፊነት በተሞላበት መልኩ የማስተላለፍ ግዴታ አለባቸው የሚለውን ገዢ ሐሳብ ያራምዳል። የመደመር ትውልድ አብይ አህመድ።